ሰላም ሰላም እንዴት ናችሁ? እንኳን ሰላም መጣችሁ። Welcome to Harry's Baking. ዛሬ የቾክሌት ኬክ በጁስ ሚክሰር እንዴት እንደሰራሁ አሳያችኋለሁ። ዲዛይኑ ትንሽ ለየት ያለ ነው። የኢትዮጵያ ካልቸር አይደለም ለሃሎዊን የሰራሁት፣ ግን ቻናሌን የሚመለከቱ ሌሎች ዜጎች ስላሉ ለነሱ ነው። እናንተ በፈለጋችሁ ዲዛይን መቀየር ትችላላችሁ። እሺ እኔ ማሮች እንዲህ ካልን ዘንዳ ፓትራይን እንደዚህ ግሪስ አደርጋለሁ። ኦኬ መጀመሪያ ከዛ ኦቨናችንን ለኩሳለን። እሺ መጀመሪያ ኦቨን ለኩሱ፣ ከዛ ዱቄት፣ ጨው፣ ቤኪንግ ሶዳ እና ቤኪንግ ፓውደር አድርጌ እነፋለሁ። ሁልጊዜ መጀመሪያ መንፋት አትርሱ። ኦኬ ሁሌ እንደምነግራችሁ ሰው ሁሉንም ቸሰስ ካረኩኝ በኋላ እንደዚህ እነፋዋለሁ ማለት ነው። ከታች ተለቅ ያለ እቃ ብጠቀም ኖሮ በስነ ስርዓት እነፋው ነበር። አሁን እንዳይዝረከረክብኝ ነው። እሺ በማንኪያ እንደዚህ የማደርገው። ሶ በደንብ እነፋዋለን። መንፋት ለኬካችን ላይት እንዲሆን ይጠቅማል። ከእንደገና አንዳንድ ነገር ካለውም ቆሻሻ ነገር ካለውም ለመጣል ይመቸናል። ከዛ እዚህ ጋር ደግሞ ኮኮ ፓውደር አረጋለሁ። ከእንደገና 5 ሾርባ ማንኪያ ኮኮ ፓውደር። ኮኮ ፓውደር አሪፍ ኳሊቲ ካገኛችሁ ብትጠቀሙ ለውጥ ያመጣል። እሺ ይሄኛው ነው የተጠቀምኩት፣ ግን ሁሉም ቦታ ይገኛል፣ ላይክ ኤኒ ሱፐር ማርኬት ይገኛል። እሺ ይሄውና ኮኮዋ ነው የሚለው። እንደዚህ ይሄን የምጠቀመው ለቾኮሌት ኬክ በጣም በጣም አሪፍ ነው። የቾኮሌት ክሪምም አሪፍ ነው። እሺ ከላይ አደረግላችኋለሁ ሊንኩን ካላያችሁት የክሬም አሰራር። ከዛም በኋላ አሁንም ከእንደገና ነፋዋለሁ እና በደንብ አቀላቅለዋለሁ። እሺ ከስር ያለውን ዱቄት ከሱም ጋር እንዲዋሃድ ላይክ ሶ ቅልቅሌሻ አረጋለሁ። ኦኬ ሉኪንግ ጉድ። ሱንዱቅ ካረኩ በኋላ ወይም ካስቀመጥኩኝ በኋላ 2 እንቁላል ሩም ቴምፕሬቸር ወይም ቀዝቃዛ ያልሆነ እሺ ከፍሪጅ ወጥቶ የተቀመጠ እንቁላል፣ ከዛ እሱን ሚክሰሬ ጋር ቸሰስ አረጋለሁኝ ላይክ ሰው። ጩዝ አረጋለሁ። ጩዝ ገብቷቸዋል፣ በቃ ክትትለ ማለት ነው። እሺ ከዛ 1 ኩባያ ስኳር ቸሰስ ጭምር ለማለት ነው። ከዛ ቬጅቴብል ኦይል አረጋለሁ። ቬጅቴብል ኦይል ወይም ኮኮናት ኦይልም ማረግ ትችላላችሁ። እዚህ ጋር ሳወር ክሪም ነው የተጠቀምኩት። በአማርኛ ይቅር በሉኝ ማወቅ አልቻልኩም ምን እንደሆነ። ዮገርትን መጠቀም ትችላላችሁ ወይም እርጎም፣ ግን ሳወር ክሪም የሚል ካገኛችሁ ሱፐር ማርኬት እሱ ነው የተጠቀምኩት። ኬካችን ሞይስት እንዲሆን ወይም ለስላሳ እንዲሆን ይጠቅመናል። እሺ ከዛ ለሶስት ደቂቃ ያክል እንትን እንለዋለን፣ ሚክሰራችን ውስጥ እንመታዋለን። ከዛ በኋላ 3 ደቂቃ በኋላ እንደዚህ ጩዝ ሻረጓለሁኝ። ኦኬ ቀይ ላይ ላይክ ሶ ካደረኩት በኋላ ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። የኔ ማሮች አዲስ ቪዲዮ ስጭ እንዲደርሳችሁ የደወል ምልክቷን ተጫኗት። ሽማ ከዛ ይሄኛውን ዱቄቴን ከእንደገና ነፋዋለሁ። ብዙ ጊዜ ነፋዋለሁ። እሺ ከዛ ስታማስሉ ኬካችን ጠፍጣፋ እንደ ቂጣም ይሆንብን። አንዳንዴ አመሳሰልም ኢት ማተርስ። እሺ በአንድ ዙር ነው ማማሰል ያለባችሁ። ኦኬ ላይክ ሶ በአንድ ዙር እንደዚህ ጥፍ ቁርስ ጥፍ ቁርስ አይነት ሞሽን። እሺ በአንድ ከዛ ትንሽ ትግስት ያስፈልጋል። ወዲያውን ለማቀላቀል በጣም እንትን አትበሉ እና ዱቄቱን በአንድ አትጨምሩት። ኦኬ አንድ በአንድ ምክንያቱም ጓጓላ ሊኖረው ስለሚችል ቀስ እያልን ለማዋሃድ እንዲመቸን ከፋፍለን እንጨምረዋለን። ኦኬ ከዛም በኋላ የተቀረኝን እንደዚህ አድርጌ እጨምራለሁ። ከዛ ወተቴን እጨምራለሁ። ትንሽ ወተት ጥፍ ቁርስ ካረኩኝ በኋላ 4 የሾርባ ማንኪያ ወተት። ወተቱም ቀዝቃዛ መሆን የለበትም ስዊቲ ፓይስ። ኦኬ ይህም ለብ ያለ መሆን የለበትም። በቃ ይሄ ኖርማል እሺ ከፍሪጅ ወጥቶ የተቀመጠ አይነት ማለት ነው። ከዛም በኋላ እንደዚህ በደንብ አዋህደዋለሁ ማለት ነው ጋይስ። ከዛም በኋላ ቫኒላ ቫኒላ መጠቀም ካልፈለጋችሁ እንትን ሲናመን ምንድን ነው ቀረፋ። እሺ ቀረፋ በጣም አሪፍ ነው። ቀረፋ ማድረግ ትችላላችሁ፣ የተፈጨ ቀረፋ። እሱን ከዱቄቱ ጋር አንድ ላይ መንፋት። እሺ ቫኒላ መጠቀም ካልፈለጋችሁ እንደዛ ማድረግ ይቻላል። ከዛም በኋላ
አለቀ፣ ደቀቀ። ፓትራዬ ጋ ጩዝ አድርጌ የጋለ ኦቨኔን ኦቨኔ ግሏል እስካሁን ለ30 ደቂቃ። ወይም ስቴኪኒ ብስት ታደረጉና ስቴኪኒው ንጹህ ሆኖ እስከሚወጣላችሁ ድረስ እንትን ማለት ነው። እሺ ማብሰል ኦር ዋትኤቨር። ከዛ እንደዚህ ካረኩኝ በኋላ በስፓቹ ላይ ገፋ ገፋ አድርጌ እንደዚህ ሞላና መታ መታ አድርጉት። ተለቅ ተለቅ ያለ ባብል ወይም ያ ባብል ካለ እሱን ያስተነፍስልናል። ከዛ ኬኩ እንደዚህ በስሎ ወጥቷል። ኦኬ፣ አሁን እኔ ከሁለት አይነት ኬክ ነበረኝ። ይሄ ቫኒላ ኬክ ነው። ቫኒላና ቸኮሌቱን የቀላቀልኩት ለዲዛይኑ። ኦኬ፣ ክብ ነበረ ያለኝ። ከዛ ክቡን እንደ ሬክታንግል እንዲሆንልኝ በዚህ መሰረት ቆራረስኩት። ጋይስ ከፈለጋችሁ ሁለቱንም እንትን መስራት ትችላላችሁ። ሁለቱንም በዛ በሬክታንግሉ መስራት ትችላላችሁ። እኔ ያኛው ኦልሬዲ ስላለኝ ዌስት ከሚሆን ብዬ ነው። በዚህ መሰረት ሬክታንግል እንዲመስል አረኩት። ከስር እሱን አረግና ከላይ ያለውን ደግሞ አሁን የሰራሁትን ኬክ የቸኮሌቱን ከላይ እንደዚህ ድርብ አረኩበት ማለት ነው። ኦኬ ከዛም በኋላ እንደዚህ ከደረብኩት በኋላ ሁልጊዜ እንደምነግራችሁ እናርሰዋለን። እሺ ኬኩን እኔ ቸኮሌት ሚልክ ነው የተጠቀምኩት። እዚህ ጋር በደንብ እናርሰዋለን። ከፈለጋችሁ ወተት፣ ከፈለጋችሁ አንድ ኩባያ ስኳር፣ አንድ ኩባያ ውሃ አርጋችሁ እሱን ማፍላት። እሺ ግን ትንሽ ስዊት ይሆናል። ከዛ እንደሱ አርገን ይሄኛውን እንደዚህ ከላይ ቂቤ አልኩኝ፣ ክሬም ከቀባው በኋላ ከጎን ከጎን ያለውን እንደዚህ ሼፕ በደንብ ቀጥ ያለ እንዲሆንልኝ ቀስ ብዬ በቢላ እሞርደዋለሁ፣ ዘገዝገዋለሁ፣ ቆራርሰዋለሁ፣ ብላ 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 ብላ። እሺ ላይክ ሶ። በደንብ ሙሉ ዲዛይን አደራረግ ከፈለጋችሁ ከላይ አሁንም ሌላ ሊንክ አስቀምጥላችኋለሁ። በደንብ ዲዛይን አደራረግ በተረጋጋ መንፈስ ማየት ትችላላችሁ። ሌላ አይነት ዲዛይን አለ። እሺ ላይክ እያረጋችሁ የኔ ማሮች። ከዛ ክሬሙን ከላይ አድርጌ አሁን በጎን በጎን ያሉትንም እንደዚህ በጎን በጎንም በደንብ አዳርሷለሁ ማለት ነው ክሬሙን። ኦኬ ላይክ ሶ ዳትስ ኢት። ሁልጊዜ አሁን ይሄንን ፍሪጅ ውስጥ ዱቅ አድርገዋለሁኝ ለ30 ደቂቃ ቢያንስ። እሺ ቢያንስ ለ30 ደቂቃ ዱቄሻ ፍሪጅ ውስጥ እናደርገዋለን። ከዛ ይሄ ፎንዳንት ነው፣ ሹገር ፔስት ወይም ፎንዳንት። እሺ ስኳር ነው። ስኳርና እንዲ አሰራሩን አሳያችኋለሁ። እሺ እኔ ማሮች፣ እኔ ግን ገዝቼው ነው ይሄንን ከሱፐር ማርኬት። ከዛ ይሄ ፕሪንት ነው፣ ፎቶ ፕሪንት ነው። ከዛ ፎቶ ፕሪንት ስትጠቀሙ መጀመሪያ ፎንዳንት ሮል ታደረጉና አሁን እንዳሳየኋችሁ ውሃ ነገር ትቀቡታላችሁ። ኦኬ ውሃ ትቀቡትና ከዛም በኋላ እንደዚህ ልጥፍ እናረጓለን። የግድ ፎንዳንት ላይ መሆን አለበት። ኦኬ ከዛ እሽት እሽት እናረጓለን። በደረቅ እጅ መሆን አለበት፣ አለበለዚያ ቀለሙ እንዳለ ይበላሻል። እሺ እጃችሁ በንጹህና በደረቅ ነገር ካልሆነ ከላይ ያለው ከለር ይበላሻል። እና እሱም በስኳር ነው የተሰራው። እና ፕሪንተር አለ ኦልሬዲ። ኦኬ አይ ቲንክ ታውቁታላችሁ ይመስለኛል። ያው ዲዛይኑ ትንሽ ስለሚለይ ነው እንጂ ፎቶ ምናምን ነገር የሚደረገው ማለት ነው። እሺ ከዛም በኋላ እንደዚህ ኤክስትራውን እንደዚህ ቆርጠዋለሁኝ። ቆርጬ ቆርጬ አወጣለሁ። እሺ ትርፍ ትርፉን ላይክ ሶ እንደዚህ ቆርጠዋለሁ። ከዛም በኋላ ኬኬ ላይ ኬኬን ከጎን ከጎን ያለውን ጥቁር ክሬም ቀባሁት። ክሬሜን ጥቁር ከለር ቀብቸው ነው። ኦኬ ላይክ ሶ እንደዚህ አድርጌ ጥግ ጥጉን በደንብ ካዳረስኩኝ በኋላ ከላይ ያለውንም እጥፍ እጥፍ አረጓለሁ ማለት ነው። ላይክ ሶ እንደዚህ። እሺ እንደዚህ እያረኩኝ እጥፍ እጥፍ እያረኩኝ ከላይም ቅብት አረገውና ከዛም በኋላ አሁን ፎቶዬን አምጥቼ እንደዚህ ጥፍ አረጓለሁ። ከዛም በኋላ አያችሁት፣ አሁን ትንሽ ነክቶብኝ ነበር እዚህ ጋር ለማስተካከል ሞክር ያለው በጣም ጥንቃቄ ያስፈልገዋል፣ ስፔሻሊ ጥቁር ክሬም ስለተጠቀምኩኝ። ከዛ ይሄን ይመስላል፣ አለቀ ደቀቀ። በጎን በጎን ያሉትን በክሬም ሞላኋቸው። እዚህ ጋር ትርፍ የሆነብኝን ደግሞ እንደዚህ ክሬሙን ፓይፕ አደረኩበት። በእርግጥ አላማዬ እንደዚህ አልነበረም፣ ግን ትርፍ ስለሆነብኝ ነው እሺ በክሬም የሞላሁት። ከዛ ዳትስ ኢት። ከስር ክሬም እንዳለ ቦርዱን ኤክስትራ የሆነውን ቦርድ እንዳለ ክሬም እንቀባውና ያው ለቲሙ ነው።
እስካሁን ስለተከታተላችሁ በጣም አመሰግናለሁ። ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። ቴንክ ዩ ፎር ዋቺንግ። ባይ።